ሰላም ጤና ይስጥልኝ። እንደምናላችሁ ውድና የተከበራችሁ የልዩ ሙያ ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። ለቻናሌ አዲስ የሆናችሁ እንኳን ሰላም መጣችሁ። የነበራችሁትን በላይክ በሼር በኮመንት ስለምታበረታቱኝ በጣም አድርጌ አመሰግናለሁ። ለዛሬ ይዤላችሁ የመጣሁት የምሰራው በጣም ጣፋጭ ፈጣንና ቀላል የሆነ የሩዝ አሰራር ነው። ከቲማቲም እና ከዶሮ ጋራ እንዴት ተደርጎ እንደሚሰራ ነው ይዤላችሁ የመጣሁት። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። የሚያስፈልጉን ነገሮች እዚህ ጋር አሉ። ቲማቲም፣ ሽንኩርት፣ ነጭ ሽንኩርት፣ ሩዝ፣ ቁንዶ በርበሬ፣ ድንብላሌ የተፈጨ፣ ከሪ ፓውደር፣ ነጭ ሽንኩርትና ዝንጅብል፣ የወይራ ዘይት፣ እነዚህ ናቸው የሚያስፈልጉን። አሁን ወደ አሰራሩ። በመጀመሪያ ሽንኩርቱን ድቅቅ አድርጌ ከትፈዋለሁ። እዚህ ጋር ቲማቲም ያበዛውበት ምክንያት ሩዙን በምቀቅልበት ሰዓት በቲማቲም ነው የማበስለው። ብዙም ውሃ አልጨመርበትም። ቲማቲሙን እፈጨውና ነው እንትን የምለው ማበስለው ማለት ነው። ፈጭቼ ነው የምጨምረው ከሩዙ ጋራ። ስለዚህ ብዙም ውሃ አልጨምርበትም፣ ብዙም ውሃ አያስፈልገኝም ማለት ነው። ቲማቲሙን እናንተ አለመፍጨትም ትችላላችሁ፣ ምክንያቱም እንትን ቀቅላችሁ ዝም ብለው መክተፍም ይቻላል ለማለት ነው። የግዴታ መፈጨት የለበትም። ያው ከትፈንም መስራት እንችላለን። ለዛ ነው ቲማቲሙን እንደዚህ አድርጌ በደንብ ከጎረድ ጎረድ ካደረግኩ በኋላ ፈጨዋለሁ። እዚህ ጋር እንደምትመለከቱት ዶሮ አለኝ። ዶሮ ችክን ብረስት ነው የተጠቀምኩት። ይሄንን ስትሰሩ የሚያስፈልገው ይሄኛው ችክን ብረስቱ ነው። በደንብ ተደርጎ የታጠበ ነው። ታጥቦ ውሃውን በደንብ አድርጌ ጥፍፍ አድርጌዋለሁኝ። ሩዙንም እንደዚህ መጀመሪያ አጥቤ ውሃውን በደንብ አድርጌ ነው ያንጠፈጠፍኩት። ሩዙን መታጠብ አለበት፣ ምክንያቱም ያው እንደምታውቁት ሩዝ በሚታጠብበት ሰዓት የሚወጣው የራሱ እንደንትን ስላለ እንደ ነጭ ሆኖ ስለሆነ የሚወጣው ውሃው በደንብ ንጹሕ ተደርጎ መታጠብ አለበት። ዶሮውን የችክን ብረስቱ ትንሽ ወፈር ወፈር ያለ ስለሆነ ለዛ ነው እንደዚህ ለሁለት ለሁለት ከሰነጠቅኩት በኋላ እንደዚህ አድርጌ የምከትፈው። እናንተ እንደየፍላጎታችሁ መስራት ትችላላችሁ፣ ምክንያቱም የግዴታ እንደዚህ አድርጉት አይደለም። እናንተ በተመቻችሁት፣ ያው ሁሉም ሰው በተመቸው ነው የሚሰራው። ግን ስራው በጣም ቀላልም ነው። እንደገና ደግሞ እንትኑ ሩዙ በጣም ነው የሚጣፍጠው። ዶሮውን ይኸው እንደምታዩት ከትፌ ጨርሻለሁኝ። ሁሉንም አዘጋጅቻለሁኝ። አሁን ወደሚቀጥለው ስራ ነው የሚሄደው። አሁን የምሰራው መጀመሪያ ዶሮውን ነው። ዶሮውን ነው በደንብ አድርጌ የምጠብሰው ከቅመሙ ጋር አድርጌ። መጥበሻዬን ካጋልኩኝ በኋላ የወይራ ዘይት ነው የምጨምረው። እዚህ ጋር እኔ ብዙ ጊዜ ስሰራ የወይራ ዘይት ነው የምጠቀመው። እናንተ ግን የፈለጋችሁትን ዘይት መጠቀም ትችላላችሁ። ሽንኩርትና ዘይቱን እንደዚህ ለአንድ ለሁለት ደቂቃ ጠብሰዋለሁ አብሬ። ከዛ ነጭ ሽንኩርትና ዝንጅብል የፈጨሁት ነው የምጨምረው። ነጭ ሽንኩርትና ዝንጅብሉንም ያው እንደምታዩት እንደዚህ ትንሽ አብሬ ጠበስ አድርገዋለሁ። ከዛ ከላይ የምጨምረው አሁን ዶሮን ነው የምጨምረው። የከተፍኩትን ዶሮ ጨምራለሁ። ሽንኩርትና ዶሮ እንዲዋሃድ አደርጋለሁኝ። ከዛ ከላይ አሁን የምጨምረው ቅመሞቹን ነው። እዚህ ጋ እኔ የተጠቀምኩት ያው ቢጫ ስለሆነ እርድ እንዳይመስላችሁ፣ እርድ አይደለም። ያው እንደነገርኳችሁ ከሪ ፓውደር ነው። ከሪ ፓውደር ማንኛውንም ምግብ በምንሰራበት ሰዓት ከሪ ፓውደር ከጨመርን
በጣም ነው የሚያጣፍጠው። ግን ትክክለኛው ከሪ ፓውደር መሆን አለበት። በጣም ነው ጣዕም የሚሰጠው። ከሪ ፓውደሩን የድንብላል የተፈጨውንና ቁንዶ በርበሬ ነው የከተትኩት እዚህ ጋር። ይሄንን አሁን በደንብ አድርጌ ለአንድ ለ20 ደቂቃ አበስለዋለሁ። ወይም ምክንያቱም በስሎ ነው ከሩዙ ጋር መቀላቀል ያለበት። ከሩዙ ጋር ስለማላበስለው ሩዙን ለብቻው ስለሆነ የምሰራው ዶሮውን እዚህ ጋር ለአንድ ለ20 ደቂቃ አድርጌ በደንብ አድርጌ ከድኜ አበስለዋለሁ። ምንም አይነት ነገር እዚህ ጋር ውሃ አንጨምርም። ራሱ በምንከድንበት ሰዓት ራሱ ውሃ ስለሚያወጣ ዶሮ ምንም አይነት ነገር ውሃ አንጨምርም። በራሱ ነው እንዲበስል የምናደርገው። እዚህ ጋር ከላይ እኔ ኦርጋኖ ጨምሬ ያለሁ ሆይ ይሄ እንደ ፍላጎታችሁ ነው። መጨመርም አለመጨመርም ትችላላችሁ። ካገኛችሁ በቅርብ የምታገኙ ከሆነ ኦርጋኖን ጨምሩት። ያጣፍጣል፣ ምግብ ያጣፍጣል። ከዛ ሩዝ ነው አሁን እዚህ ጋር የምቀቅለው። ዶሮ እዛ እስኪበስል ድረስ እዚህ ጋር እንደገና ሩዝ እሰራለሁኝ። ሩዙ ላይም ሽንኩርት ጨምራለሁ። ሽንኩርቱ በደንብ መብሰል አለበት። ከሩዙ በደንብ ሆኖ መብሰል አለበት። ምክንያቱም መታየት የለበት ሩዙ ላይ ፈጦ መታየት ስለሌለበት እዚህ ጋር ሽንኩርቱን በደንብ አድርጌ ነው መጀመሪያ ጥብስ ማደርገው ማለት ነው። እዚህ ጋር አሁን ትንሽ ፓፕሪካ ጨምሬ ያለሁኝ ፓፕሪካ ይሄም የምታገኙ ከሆነ ትጨምራላችሁ፣ ማታገኙ ከሆነ ምንም ችግር የለውም። እንደ የምርጫችሁ ነው። አንዳንድ ሰው ፓፕሪካ የማይወዳለ፣ አንዳንድ ሰው የሚወዳለ። ስለዚህ አለመጨመር ትችላላችሁ። እዚህ ጋር የተጠቀምኩትን እንደምትመለከቱት ቺሊ ሶስ ነው የተጠቀምኩት። በጣም ነው የሚያጣፍጠው። እንደዚህ አይነት በቲማቲም የሚሰራ ሩዝ በምንሰራበት ሰዓት ቺሊ ሶሶቹን ብንጠቀም በጣም ነው የሚያጣፍጠው። ሁለት አይነት ቺሊ ሶስ ነው የተጠቀምኩት። አንደኛው የሚያቃጥለውና አንደኛው የማያቃጥለውን ሁለቱ እንደባልቄ ነው የተጠቀምኩትኝ እዚህ ጋር። ይህን እንደዚህ ካደረግኩኝ በኋላ በደንብ አሁን አቁላልቸዋለሁ። ከላይ የምጨምረው አሁን ሩዙን ነው የምጨምረው። ምንም አይነት ያው እንደምትመለከቱት ምንም የሚያስቸግር ስራ አይደለም። በጣም ቀላል የሆነ ስራ ነው። አሁን ሩዝ ነው የጨመርኩት። ሩዙን ከጨመርኩኝ በኋላ ትንሽ እንደዚህ አብሬ ጠበስ ካደረግኩኝ በኋላ ከላይ የምጨምረው የፈጨሁትን ቲማቲም ነው። አሁን እዚህ ጋር ቲማቲም አብዝቻለሁ ብያችኋለሁ። ምክንያቱም ይኸው እንደምትመለከቱት እዚህ ጋር ቲማቲሙን ጨምሬያለሁ። ውሃ ትንሽ እጨምራለሁኝ። ብዙ ምንም አይነት ውሃ አያስፈልገውም። መብሰል ያለበት በራሱ በቲማቲሙ ነው። ለዛም ነው ጣዕም የሚሰጠው። በጣም ይጣፍጣል። ጨው ጨምሬያለሁ። እዚህ ጋር ዶሮም ላይ ጨው ስለጨመርኩኝ ትንሽ እዚህ ጋም ትንሽ ነው የሚጨምረው። አላበዛም ጮም። ይሄው እንደምትመለከቱት ትንሽ ግማሽ ብርጭቆ የሚሆን ውሃን የጨመርኩት ምክንያቱም ቲማቲሙ ብዙ ስለሆነ በራሱ ቲማቲም በራሱ በቲማቲሙ ውሃ ነው የሚበስልልኝ። ሁሉ ነገር አስተካክዬ ጨርሻለሁኝ። አሁን እከድኗለሁ። ስከድነው ከ20 እስከ 25 ደቂቃ ድረስ መቆየት አለበት። በደንብ ሙክክ ብሎ መብሰል አለበት። ሩዙ እንደምትመለከቱት ሩዙ በቆንጆ ሁኔታ በስሏል። አሁን የማደርገው ቅድም የጠበስኩትን ዶሮ ነው እዚህ ላይ የምጨምረው። አዋህደዋለሁ። ይህንን በባዶም ልትበሉ ትችላላችሁ። በሰላጣ እንደገና ደግሞ በእርጎ ሊበላ ይችላል። በእርጎ በጣም ይጣፍጣል። ሞክሩት። እንደገና ደግሞ እርጎ የማትወዱ በሰላጣ መብላት ይቻላል። እንደዚሁ ባዶንም መብላት ይቻላል። ምንም ነገር አያስፈልገውም። ስራዬን ጨርሻለሁኝ። አሁን ወደ ማቅረቢያ ሳህን ላይ ነው የማደርገው። እንግዲህ እንደምትመለከቱት ስራዬን በዚህ አጠናቅቄያለሁኝ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ላይክ፣ ሼር፣ ሰብስክራይብ ማድረጉን አትርሱ። ኮመንታችሁንም አስቀምጡልኝ። አመሰግናለሁ።